ወንድ ነው አሻሮ ይቆላል ጠላቂጣ ይጋግራል ማር ያለሳል እንኩራ ያነክራል ቀመሱት በጣም በቃ የድሮ ጠጅት መጣ የምልል ጠጅ ነው ግንባሬን ሳሙኝ ማለት ነው ያመት ስጠኛል ጉደር ነው የሚለው እኔ ደም ማነበው ነው ጎንደር ብዬ ነው ማነበው እና ጎንደር ነው አልኩት ለጣ አው ቀኝሽን ቁጥ አው ለጂ ቀኝሽን ቁጥ ለጥና በቃ በላል ታዲያንስ 5 ስበላ ጠግባለ አንድ ሰው ሞተብና ጋይስት ስማለ ከዛ በኋላ መስኮትን ዘልዴ ስመታው ብርግድ ይላል ይለሽ ነው አራት ምን ይጂ በቃ ወርቋ አገኘ ነው ባዶ አራት ምን ይጂ ድፍረት ለክ ዘይቱን እንደዚህ ይላውጣሰል ዘይቱ ግልብጥሎ ወረገል ተደፈው ተኩስዴ ያ ፍቅር ህይወትን አላነሳንም ስካውን ድረስ እናወራና ይሄ እንደውም በጣም ጥሩ ነው ያነሳሽልኝ ለትግስት መልስ ይሆንልኛ እንደውም ዛሬ ላይ ለብዙዎች ወጣቶች የስራ አድልን የከፈተ ለአንድ ስራ እስከ ግማሽ ሚሊዮን ብር ድረስ በጀት በመመደብ ብዙ ሰርጎች ብዙ ድግሶች ብዙ ክርስትናዎች በአስገራሚና አስደናቂ በሆነው ጠላና ጠጅ በመጣ የሚታወቀው ወንዱ ዓለም ነው ጠላና ጠጅ ባለቤት የሆነው ወጣት ዓለም ነው ዛሬ ለማየት ወደ ዓለም ነው ጠላና ጠጅ መስሪያ ቦታ ከስቱዲያችን እንሄዳለን ያለም ነው የመጣባቸው የስኬት መንገዶች እና ያለን እንዲሁም የኔን ሙያ በዛ የምናየውናል ጠናላ ጠድሩንም እንቀምሳለን እስከ ፍጻሜው ድረስ አብራችሁ እንቆየው እኔ ራሄል ነኝ እስከ መጨረሻው ድረስ አብራችሁ እንቆዩ እንደምን አለ እግዚአብሔር ይመስገን እንኳን ደህና ቆየህ እንኳን ደህና መጣችሁ እንትለን አንተና እንኳን ደህና መጣችሁ እንኳን ደህና ቆየህ ወራለም ነው ጠላ ጠማቂ ቤት እንኳን ደህና መጣችሁ ለና እኛም እንኳን እንደና ቆየህ ስለጋበዝከን ደስ የሚል ነፋሻማ የሆነ የስራ ቦታ ላይ እንድንገኝ እንድናይ ስለፈቀድክልን ይሄንን የሚጣፍጥ ደግሞ ጠላህን ጠጅህን እንድንቀም ስለፈቀድክልን አመሰግናለን። እኔም ስለመጣሽ በጣም አመሰግናለሁ። እስቲ ከፍ አድርገን እንጀምር። አዎ አንቺ ከኝቶ እንኳን ቀምሻለሁ። እኔ ከኝቶ ጠላህን በጣጣው በጣጣው አይጠገበኝም። ወጣቱት ሰዎች ክሮቹ በጣም ሲያደንቁት ሰምቻለሁ እኔም ኮምባል ጠጣ ከኔቶ ግን ይመሰክራል በጥራት ነው እንሰራ እንቃቂ በጣም እንቃየ ነው እንሰራ አዎ ይመሰክራሉ መጠጦች ደስ ይላል እጅ ራሱ ውፍረቱን ያያዩት ጁስ ነው የሚመስለው እ ማር ነው አዎ ማር ምን ተቀማቸው ማሮች ክፍላገ ይመጡ ማር ናቸውና ቆንጆ ማር ነው ተቀማው እኛን ልታስነቀር ነው ሴቶችን ያሳጣህን አይ እኔ እናንተ ለማሳረፍ ነው የመጣሁት ዓለም ነው እንተዋወቀውና ወደ ስራ ከመግባታችን በፊት ማን ነን ነበር ዓለም ነው ማን ነው እስቲ ንገረን ዓለም ነው አስቻለ ባላሉ እሺ አሁን ደሙ ቀጥል ሲበ ደሙ ዓለም ነው ጠላ ጠማቂ ነው ባል በስራ ተቀይሮ አዎ በስራ ተቀይሮ እሺ ያው እንግዲህ ወረጠላ የመጣውተይ ጠላ ፍቃሪ ነው በጣም ከ2009 ዓመተ ምህረት ጀምሬ ነው በቃ ይሄን ስራ መስራት አዲስ አበባ ብዙም የክፍለ ሀገራውን የጎንደር ጠላውን አዚያ ሀገር የለም የሚጠምቁ ሰው የለም አዲስ አበባን ያዘርኳን ተጣላ ለመጣጣት አዲስ አበባ ምድር በሙሉ እንዘራ ግን አዲስ አበባን መጣ ከመዞር በፊትና ጠላን ለመስራት ከመሰብ በፊት መጀመሪያ ዓለም ነው አዲስ አበባ እንዴት በመናጋጣሚ መጣ የታካባቢ ነበር የሚለውን ነገር ተወልጄ ያደኩት ስሜን ጎንደር ነው ዳባ ተወረደ መትባል ከተማ ነው የተወለድኩት ያው እስከ 16 አመት ድረስ ከቤተሰቦች ጋር ነው የቆየሁት ከዛ በኋላ ወጣሁ ጥሩ ነበር አደረው ያው ማዘሪት ሞት ነው የወጣሁት በጣም ሳስቦ በእንጀራ እናት መማሩ ምን ማለቱ ከበደ ልጅም ስለሆንኩኝ አላቅም ስለዚህ የእንጀራ እናት ምናምን ሲባል ነው ማውቀው እንጀራና ደግሞ ክፉ እንደሆነሽ ምናምን ነው እኔ ማውቀው ግን እንደዛ አይደለም እንጀራ እናት እኮ ከእናትም በላይ ናት እና በዛ ምክንያት ወጣው በጣም እንግዲህ በ16 አመት መውጣት ማለት በጣም ከባድ ነው በ16 አመት ወጥቼ እርሻ ነው በራ የተቀጠርኩት እርሻ ሰሊጥና ማሽላ ነው በራ ላይ ወመራም የታረሰው በዛ ተቀጠርኩኝ በጣም ከባድ ነው እርሻ ሳርሰው ወርቃለው እንከባለላለው አልችልም በሮች በጣም ኃይለኛ ናቸው ያረሱ ደግሞ በጣም ዛፍ ነው አገሩ በራ ስለሆነ እይ ስራ አለ መሬት ላይ
እና ማረሻ ያረሹ ማረሻው ነው ስር ላይ ይገባል ያንን ለመጎተት በጣም ከባድ ነው ግን እግዚአብሔር ይመስገን ያው እንደዚያ ያያለ እየሰራን እስታውን ድርሰናል ከዛ ህይወት እንዴት ወጣና ወደ አዲስ አበባ በምን አጋጣሚ መጣ 27 መጀመሪያው አካባቢ ላይ ሄድን ሱዳን ውስጥ ገባን ማለት በጣም ጠረፍ ነው በጣም የኞቹ ሱዳን ድንበር የኞቹ መከላከያ ያለ ማዶ ላይም የሱዳን አለ እና በሩጫ ነው ጥይት የተተኮሰብሽ ነው ታምሩ ሽዋ አለ በቃ ጫካ ነው ለስሽ እየተቀደደብሽ ምናምን በቃ ምታመጪውና እኔ ብር እንደፈለገም ይታፈስ ምናምን ይመስልኝ ገባነ ሱዳን ገባነ ዛ በኋላ ምን እንብላ ይበላ የለም 3 ቀን ሙሉ ሽንኩርት የሱዳን ሽንኩርት አለ 3 ቀን ቁርስም ምሳም እራትም ስን እየበላው 3 ቀን ሰነበት ማለት አልገባኝም ሽንኩርት ምን ደም ታደርገው መብላት ነው አጥሪው እንደ ለጣ አዎ ቀኝ ሽንኩርት አዎ ቀኝ ሽንኩርት ለጥና በቃ እበላለሁ ወርሳችን መሳችን ራታችን ወስ ነው 3 ቀን ሙሉ ምን ምን ይላል ይጣፍጣል በጣም ይጣፍጣል አሁን በጣም ወደ ሱስ ይዘኛል አሁን እሱም ሲሻግር በርግጥ ሁሉ ነገር ይጣ ችግር እኮ ማያስፈልግ ነገር እና ላይ የሚያመጣው ችግር አልነበረም በሳው ስለዚህ ከዛ በራ ላይ ሲጀመር ውሃ ምን ተጣው ውሃ መኪና የረገጠም ይሄድ ነው ውሃን ተጣ በምን ታመረ እግዚአብሔር በጣም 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 ከንባለበለይ ከዛለ በጣም ይጠብቅሻል በቃ የሱዳን ሽንኩርት የትልልቅ ነው በጣም ትልልቅ ነው በቃ ቢያንስ 5 ስበላ ጠግባለሁ 5 ሽንኩርት ስበላ ቆዴን ያዝ ያርገኝ አስባል ሲረብ ምናምን እስቲ ምናምን ብለ ሽንኩርት ላጠላጣ አርገ እንደ ብርቱካን 3 ቀን በለን ከዛ በኋላ በቃ አልቻልንም ሽንኩርቱን ደሞ ያጣ ነው መጣን ገብቶሻል ሽንኩርቱም አዎ ሽንኩርቱም አዛ ይደረደራ ኩንታሉ ከዛ ይጫና ወደ ኢትዮጵያ የሚገባው ሲጫነብን ምን በለው የለም በሶስተኛው ቀን ወጣና መተማ ይባላል መተማ መጣን ከዛ ከመተማ አብራጅራይን ባቦታል በግራሽ መንገድ ጀመርን ማለት ነው በግር 3 ቀን ይፈጁ ጧት 12 ሰዓት እንሳለን ማታ 14 ሰዓት እንጓዘው ማለት 3 ቀን ሙሉ 14 ሰዓት እየተጓዝን ስለማታ መንገድ ላይ ካገኘን እንለምናለን እዛ በሻንጣችን ደሞ ሽንኩርት ዘን ነበር እሷን እየበላን እንደምንም አብራጅራልን ደርስንል ታመምኩኝ እኔ በሶስተኛ ቀን ምን ታመምኩ ወባ ጣለሽ ማለት በረሃ በጣም በቃ በጣም በረሃ 3 አመት ቆይቻለሁ ግን እንደዛ አመት በጣም ከባድ ጊዜ አንነበረ በቃ የመጨረሻ ምረረን ያለ በቃ መወለድ ይሁን ይጠላው ወንድም እህት አንነበረህም አሉኝ ያለበት ሁኔታ ያቆም ያውቃሉ ያው ከኔ በታሽ ምናቸው እኔ በላይ ደግሞ ሁለት ናቸው አሉት ምንም ሊያርጓሽ ነው ስለዚህ በዙሪያ ማንንም አልነበረም ማንንም አልነበረም በዙሪያ ያው ፋዘር ነው እናታችን ከመጥሽ ጀምሮ በጣም እየተንጋላጣ በጣም እየተሰቃየን በልጆቹ በጣም ብዙ ዋጋ ነው ለኛ የከፈለው ፋዘር እንደዛ አልኩና 2007 መጨረሻ ጠራ አካባቢ ላይ ከዚህ ያጎሲኔ በአዲስ አበባ ደውዬላት ባክሽ አዲስ አበባ ወሰጂኝ አልኳት ከዛ ቀጥተናን ያለሽ ዚህ በሷ ማካኝነት ነው አዲስ አበባ የመጣው ጤና ተመለሰ ጤና የተመለሰ ግን ወስ መጣ ደሞ አዚ ብር ምታፈስ በመሰል ለየመንገዱ ዝማላ ብር ምይለቀም ነው መሰል እንደ በረዋል መሰለኝ ከዚህ ፈተና ያላል መሰለኝ እንደዛ ችግር ያለ መጣው በቃ ደስ ይያለ የመጣው በቃ ብራውንማ እንደፈለገ ላገኝ ነው ብዬ መጣው አዚ ስመጣ ደሞ ያው ነው ለከ እንደዚህ ምን ተበቀ እዚ ስመጣ ደሞ አዲስ አበባ ላይ ወንድ ስራ በጣም ከባድ ነው በጣም በጣም ከባድ ነው የወንድ ስራ በጣም ችግር ነውና መጣው 15 ቀን ተቀመጥኩ ሲስተር ጋር ተቀመጥኩኝ ከዛ ከምግብ ጋር ላመደርኩኝ እንጀራው አያጠግበኝ አለ የገጠልኝ አስይሁት የሚመጣልኝ ምግብ መምረጥ አልችልም አንዴ ምን አረጋሽ ጥብስ ጠብሳ መጣሽልኝና እሄ ጥብስ ቅጠል አለ አይደለ ሮዝመሪ አዎ እሱ መጥቶልኝ በጣም ብዙ የጥብስ ቅጠል ወዲ እንጨት አለ ምን አለ ድቅቅ አየበላሁት አበሪ እኔ አላቅም እንግዲህ አስይ ይገጣዲ ስለሆንኩ እዛ ሆዴን ታመኩ በጣም ታመኩ ሆዴ ወይ ታመኩ ምን በልት ነው አለሽ እንደዚህ በልቻለሁ ስለ በጣም ሳቀሽብኝ እኔ ታመኝ እሷ ሳቀሽ በቃ ገርማት ከዛ እንዳብዬ ጥበቅ አስገብኝ 400 ብር ነው ደሞ እዚህ መጣቀበው ምግብ ደሞ ጧት አንድ ሻይ ዳቦ ይመጣልኛል በጣም ነው የሚርበኝ ቀን ላይ 6 ላይ ደሞ በጣም ስንጀራ ነሽ በዛ ሽሮ ደሞ ትመጣለሽ ቀምር ይለኛል እና ተደብቂ ወጥቼ አየ ቋጠሮ ምን ተሸክሜ ዳቦ ገስቼ ምናምን እበላለሁ ሳልታይ ነው ምገባው ሳልታይ ነው ወጣው እና በቃ 20 ቀን ሰርቼ በቃ አስጠለይ ለሊት ለሊት ሰው ይጫዋል በቃ ውይ ነው የሚለው ሰካራው በዛ መንገድ ያስለሆነ ቃልቲ ነበር እይ ማሰልጠኛ አካባቢ ነበር
ምሰራው ከዛ በቃ አልሰራም በ20 ቀን አልሰራም አልኩት አልሰራም ስለው ደሞዝን አልሰጠም አለኝ ማለት ያለቀስኩ እኔ ይሄን ደሞዝ ነው አይደለም ለቤተሰብ ምንም ነው ካባቴ እንደዚህ እየተሰቃየ ነው እናም ያለቀስኩ ስለው ደሞዝ ሰጠኝ ማለት 280 ብር ነው እኔ ሰጠኝ በ20 ቀን ከዛ ያቺን ያስኩና ለፋዘር ተሶስ ላኩለት እኔ በ30 ብር ነው በ40 ብር ደግሞ አንድ መንገድ ላይ የሚሸጡ አንድ ቁንጣ ገዛው ስሪ ማለት በዚህም በማይመች ሁኔታ ውስጥ ደግሞ የቤተሰቦች እጅ መጠበቅ ደግሞ አለኩ አይደለም አዎ የፋዘር በጣም ስለተንገላታ ያው ደስ በጣም ጨነቆኝ ይመስላል ያባቴ ነገር ትንሽ ከብደኛል እንደያው በ20 ቀን ወጣው ወጥቼ ደግሞ ብርጭቆ አጠባ ገባው አሁን ብርጭቆ አጠባ ገብቼም ደግሞ በጣም ከባድ ነው ሳደባሉ የገጠር ሊኔ እናት እንዲቱን ካሉ በቃ ብርጭቆ ጨርሳለሁ በቃ ብርጭቆ መስበር ነው የሆነ ነገር ሲናገሩ የሆነ በቃ አይንስልኝ አንዴ አንዱ መጣና ያ መጥስጠኝ አለኝ ጉደር ነው የሚለው እኔ ደም ማነበው ነው ጎንደር ብዬ ነው ማነበው እና ጎንደር ነው አልኩት ከዛ አንተ ምን አባት አሾፋለህ እንዴ ምናምን አይ እና ጎንደር ኮነ ምን ምናምን አልኩት ትምርቱ ውስላ ታው የቀለልክ አይደለም አይ ቁም ነገር በቃ እኔ ጎንደር ነው ያነበብኩት ያ ጉደር አይደለም ጎንደር ይየና ያነበብኩት የቀለልኩ አይደለም እሺ አዛ እንዴ ታሾፋለህ ምናምን አለ ሳቀ ይናደዳል ይስቅብኛል ከዛ በኋላ ባርማኗ መጣሽና አቀረበሽለት ጠየቅኳት ምንድነው ይባላል ወይ ጉደር ነው ይባላል እሺ በራሴም ሳቁ በቃ አዛዛም 16 ቀን ነው እንደቆየ ደግሞ ወራ 20 ምናምን ብርጭቆ ሰበርኩ ንዴትን ብርጭቆ ላይ ነው የምትወጣው አዎ ብርጭቆ ላይ ነው ታርያለሽ ከዛ ከደሞዝ ይቀነሳል አዎ 16 ቀን ሰርቼ እወጣለሁ አልኩኝ ማለት ስላት ወጣም ስልክ እንቀማለናል ያረ አንተ እንዴት ነው ስልክ የምሰጣ አንተ እኔ እኮ ገጠልኝና አኩና አትነካይ ማልኩት ደስየን እየ ስልክን እየ ደሞዝ የለም ያው በነፃ ነው እየሰራው ወጣ ወጣው በቃ በጣም ከፊት ታለ በቃ ስለሽ እኔ ወጥቼ ለአባቴ ያሳልፈለታል ብዬ ወጥቼ እኔ ስንገላታ ፈተናዎች መብዛታቸው አዎ ፈተናዎች በጣም ብዙ አንተ ግን ለማንኛውም ስራ ራስን ዝግጁ አድርገህ ነበር ማለት ምትመርጠው ስራ አንነበረም ያገኘው ለምስራት ዝግጁ ነበር ሶስተኛ ስራ ምን መረጥክ ወይም ምን አገኘህ ከዛ በኋላ ሳምቡሳ ጠበሳ የሳምቡሳ ጠበሳ ነውና ግን የወጤት ረዳትም ተብዬ ነው የገባሁት ወጤት ላግስ ከዛ በፊት አንተ ስለ ምግብ ስለ መስራት የምታውቀው ነገር አለ በረሃ ላይ ቂጣ ጋግራለሁ ሾሮና ፈላለን የበረሃ ምግብ ነው ከዛውጭ እኔ አላቅም እዚህ ግን ከራስ አልፎ ለሰው ማብሰል ኃላፊነት ወስዶ ግን ምታቀው ነገር የለም አላቅም ግን ስትገባ እንደሚያቀው ነህ ለምድ እንዳለው ሰው ይችላልው ነው እኔ ችግሬ አሁን ይሄ ነው በቃ ይችላልው ነው እንጂ አልችልማል ጎበዝ ችግር አለ ይችላልው ነው በቃ ምንም ነገር ስጠይቆ ይችላልው ነው ምለው ከዛ ዛቤት እንደወጣው በጭቆ ይወጥቼ ማደሪያ በጣም ከባድ ነው ያጎተጂ ደግሞ የላጎት ያጎተጂ ነበረሽና ከነሱ ሰድ ይጣሉልኝ ባልና ምሽት በጣም ይከብደኝ ነበር በቃ በእኔ ምክንያትም ይጣሉ ብዬ እኔ ውስጤን አጠራጠረውና ለሊቱ ሁሉ አዲስ አበባ ዘወራራለ በቃ ዝም ብዬ ዘወር ልክ ሲነጋ በጣም ደስ ይለኛል ሲመሽ ደግሞ አልቅሳለሁ ማደሪያ ስለሌለ አዎ ማደሪያው እንደዛ ይያልኩኝ ይሁን እሰቱ ይመጣ ድለላውታ ሳሪስ ነው ድለላውታው ሳምቡሳ ጠበሳ በ600 ብር ወሰደሽ ረዳት ሆነ እና ሳምቡሳ ታስለምደይ ማለት ሄርኩኝ ከዛ ሄርኩ ገባው ወጤ ሰናጋ አስተዋወቀሽ ተዋወቀ ተዛ በኋላ ቃጣ ተባልኩኝ ያጠኩ ሽንኩርላጥ ባላለው ሽንኩርላጥ ባ ደስ ይለኛል ስለበላ ኤክስፐርት አዎ ስለበላው ቃ ደስ ይለኛል ያ ልጣለው ቃጥባለው ከዛ አወካለው እንዴ በጣም ስራለው በጣም ብዙ ወደ 600 ምናም ሳምቡሳ ይጋገራል ጧት ብቻ ማታም እንደዛ ነው የሚጋገረው ከዛ መጠቅለሉ ሰተዩዋ ቅጥላው ሳምንት ሙሉ አስለመድሽ ሽንኩርት መክተፍ ደግሞ በቃ እጄን እንኳን መትቼ እንኳን ተመታይ ነበር ሰተዩዋ ደም እጄን ተመታለኝ ለምናት ለምዶን ተጠል ምናም ያች ትቆጣኛል ይሳደባል መላጥ ነው ይስበድሮም ይከተፈው በጀንም ይከተፈው ታው እንጂ አዎ በጀንም ይከተፈው ስለዚህ ሽንኩርት መክተፍ እንትናልክ ማለት ነው ለምርኩ ሽንኩርቱን ወጥን መስራት ምን ነገር ለምርኩት ሳምቡሳውን ተመሳ ደሞ ጭራሽ በቃ እነሱ በልጥኩኝ ሳምቡሳውን ዋው አንድ ካየው ነው ተሎ ነው እንትምለው ከወጤው ታጋድም አንስማማለን በኋላ መጥቼ በሙያ እንጨቃጨቃለን ይሄን እንደያርክሽው ይሄን እንደያርክሽው ያለው ተባባልን አስተያየት ተሰጣለ አዎ ከሷ ጋር ስንጀምጨጭቅ ምን አረጋሽ እኔ ወረሳም ወሳ ተቀለለሽ ለሷ የላረዳት መጣላት ከዛ እኔን ማወቀው ራሴ ተቀልላለሁ ራሴ ተብሳለሁ ዋው ጎበስ አራት ወር ነው እንደሰራው በአራተኛው ወር ጧት ላይ ነው እንደው ቀኑን ረሳዋት እንጂ ሳምቡሳ ስጠብስ አርፍጄ 600 ሳምቡሳ ጠብሼ
ጨርሽ ልክ ዘይቱን እንደዚህ ይላውጣሰል ዘይቱ ግልብጥሎ ወረገ ተደፈመ ተኩስ ዘይት እንደፍ ይፈላው ይፈላው በቃ ወደውነት እየተንተከተከማ እሺ እንደዚህ ፍልቅ ቆሎ ግሬ ላይ ሲደፋ እንደዚህ ነው ወረዚህ ይደፋው ሁሉን ዘይት ወደዛ ወረወርኩት በቃ ዛ በኋላ ነው ራስን አላቀም ሳትኩ ራሴ በጣም ከባድ ነበር ከዚህ መለስ ነው ተደፈም አዛኪም ቤት ወሰደ በደንብ አጎባል ኮራጠበይ ሌላ ደግሞ ያጥበት እንትን አለ በደንብ አጓጠበይ እዛ አሸገው በማሸጋሸገው ቢያንስ ቢያንስ አሰርቀን አልቆየው ማንሽ እንደዛ ሲደ ነገር ያለምንም በሰራ ያለምንም እንትን እንዳንኩ ሳምቡሳ ከዛ በቃ ያልኩ ከዛ ወጣውና ደግሞ አልጋ ቤት ገባ ማለት አልጋ ማከራየት ኦኬ 600 ብር ደሞስ እገባለሁ ቲባለው ምናምን አብኝ ይሻልኩኝ ያው አልጋ ቤት ታያለሽ አንደኒ ታጨበረብር ያለሽ ምናምን እየሰራው እንደዛ የሆነ ሰዓት ላይ ደግሞ ችግር ተፈጠረ አራቱና አምስቱ እንደሰራው አንድ ሰው ሞተ በናጋ ውስጥ ስለዚህ ማለት እሴት ሞተሽ አንድ ይዟት ገባ ኖርማል ነው የገቡት ሲገቡ ከዛ አመታቂያ ሰጠ እኔ አጋጠም የረፍት ሰዓት ነበርሽ ተኝቼ ነበር አንዲት ልጅ ነበርሽ መስራ ተኝቷል የሚጠቀም ተጠቀመና ወጥቶ ስራ ምናምን ተደወለ ሊሉ መታቂያውን ተቀብሎ ጣጥሏት አይደለም ሁለቱም አብረው ሳይወጡ ለአንድ ሰው ብቻ መታወቂያ መስጠት ይቻላል? አይቻልም። እኔ ልጅሳን እንድትሸወድ ይሻላል። ብናንኳኳ በውስጥ ዘግቷልሽ አንቺ? ብንለው። ከዛ በኋላ መስኮቱን ዘልዴ ስመታው ብርግድ ይላል የለሽ መስላል። አራት ምን ይጂ በቃ ወርቋ አገኘ ነው ባዶ። አራት ምን ይጂ? እቺ አረቂዋለሽ? ኦኬ። ታሽ። እሷ አራቷ ተጨልጣለሽ ተቀወርቋል። ጸጥላለሽ በዛው። ነፍሷ ከስኳተ ለይቷል። ፖሊስ መጣ። ማናጀሮቹ ወረኛ ሳበቡት ማለት ምን አሉ? አይ የነሱ ችግር ነው አሉ። መታወቂያው ቀደም ያልኩባት አንዷ ሴት ነሽ አንዱ ወንድ ነው ማናጀሩ ወረኛ ሳበቡት ይሄድና ከዛ ነው ግልጽ ተናገሩ እኔ ተኝቼ ነበር ያቺ አብራ መሰራ ሴት ደግሞ እሱም ተኝቶ ነበር እኔ ነበር መታወቂያ ሰጠኝ እኔ ምናል ከዛ የማን ነው ግ ምናም ሲሉ ማናጀሮቹም ታሰሩ አብራኛ ጋር ያ እንደዛ አይነት ነገሮች አጋጥማሉ አልጋ ቤት ከዛ በኋላ ያ ካልጋ ስራ ወጣ ማለት ነው ከዛ በቃ እንደምን ማልቀሽ ምን የፎይስታ በተለቀኩ ይቃቆፍት ገብት ከዛ አስካውን አሁን አልጋ ቤት አየን ሳምቡሳ ምግብ ብርጭቆ ማጠብ ሌላም ነበር ዝጥበቃ በቃ ማለት ቀላል ስራዎች አለ በያየ መጣ ነው እስተም ደሞ ሌላ ምን ስራ ገባ ከዚህ ቀጥሎ አዛ ወጣውና መስተንግዶ ገባ መስተንግዶ እኮ እሱ ልጠራ ነበር ሊ መስተንግዶ ለምዶ ማገበው ልጅ ነበር ለድፍረት ይችላልው ይገባውና ሐና ማርያም ነው የገባው ገባውና ተበጣም ወከባ ነው እኔ መጣጣሽን በጣም ስሞችን አላቀም አሁን ተላልቅ መስቻዶ አክሱማየት ከሚላ ማም አላቃቸው በደብ ጎንደርና ጎርደን ግን ለየ እሱን አላየሁት ጎንደርን ማለቻው ከዛ እነሱን አላቃቸው ገባው ልክ ወይተሮች እንደዚህ ይዟል እንግዲህ ያው አንዳንድ የለማይ ነገር ከባ ነው ያየሁት ልኳል ነውና እንዲህ ያረጋለ ሙሉ ጃምቦበይ ምን እንዳለ ግን ታለ ካለቃይ ፍትያው ሰዎች ላይ አይደለም ከስተማር አይ ማለት ነው ግን አለቃይ ፍለፍት ይያለ ማለት ኦኬ ግን ብትሰል በጣም በቃ የሚገርም ሰው ነው በጣም አይዞ ጎበዝ በቃ እኔ ያለ አልሰደበኝ ምን አይ ከዛ በኋላ ማራን ይመጣ ሳይደስላ ተሰበረ ተመዘገበ ያው ደሞ ዲያይ ተቆረጠ አንተ ግን ገና ቀስ በቀስ አትለማመድ ነው ወይስ ገና ስታየው ቀላል መስሎ ነው ባለ በቃ እኔ እችላለሁ የሚለው ነገር በቃ ውስጤ ማሳመንም ፈልገው ምካ ስፈሪማ ጥሩ አይደለም እጂሽን ከተቀጣለ ወለ ተፈሪ ያለሽ ምታወሩ ነገር አታቂም ከዛ በቃ ለምርኩ ከዛ በኋላ በደንብ ለምርኩ ዛ ባርማኖች ሲስብሩ አያቸዋሉ ድራፍ ሲቀዱ አያቸዋሉ ሁሉ ነገር ለምርኩ ከዛና ከጓደኞቼ ጋር ስብስብ ብለን ጣላ ፍለጋ እንወጣለን ቡልቡላን سنዞርም ነውለው እና ጀሞ እንሄዳለን ጣላ ፍለጋ እና ግን አንድ ጣላ የኛን ሀገር ጣላ አላገኘም በቃ የሆነ ዝጋ የሚያቃጥል ጣላ ምናምን እና ምን አልኳቸው ይሄን ጣላ ግን ከዚያ ጋር ብንጀምረው አዚብ ብቻ አይደለም ክፍለ ሀገር ደውዬ ለወንድሜ ነገርኩት ያው እሱ ካፍቶች ምናምን ስላሉት ብርም ስላለ አብረን እንሰራለን ብዬ እንድንዲኩ ብንሰራ ጣማ ሀገር ያወጣ ምናምን ስለ እይ ሴታ ላይ የምትጠጣቸው ጣላዎች ምን ምን እንደነበር ሚሉ አዲስ አበባ አሁን ከምትጠጣው ያለው ልዩነት አንተ ስለምታቀው ዋናውን ምን ጎሎበት አገኘህ አዲስ አበባ እንኩሮ የሚባል ነገር አለ እንኩሮ ማለት በቆሎ ይፈጫል ሸከቱለን የሚያስፈጭት ከዛ በኋላ በሶ ይፈረፈራል እንደ በሶ ይነኮራል ተፈርፍሮ ለሶስት ቀን እናራቀን ታፍኖ በመዳበሪያ ይታሰርና ይቀመጣል ከዛ ያነኩርታል ይዛን ግዴ ሰዓት ውስጥ ላይ ይሰልበዋል
ይሰለው ሁሉ ታምቆ ነው ያለው ወዛው ላይ እየሰለው ነው እና ሽታው በጣም ከባድ ነው ያን ተላ የመጨረሻ ዘላይ ነው ተፈቃሪ ጣሙ ማይመጣልሽ ምን ማይመጣ በቃ ይሄ ጨጓራ በሽታ የሚያመጣ ያው እነማዘር ድሮ በልጅነት ያያለው ስታረግ ስትጠላቂ ታስጋግር ድርቅ ስቆላ ያለው ጥንስስ ጠነስሳት አለ ጉሽና ማቀላቀል አንድ ላይ ድፍድፋውታ ደግሞ ልክ ጣላውን ለታስር ስትል እጇ ስለካ ያለው እንዴ እንድችም ታጋ እጇ እንድቻጋ እስተዚህ ነው ድፍድፍ ምለካው ማንኛውም ቀይወን ከዛ በኋላ አቀው ይሞላል ውሃ ይሞላበታል በቃ ሁሌ ግን እስከዚህ ድረስ እስተዚህ ነው ታረጋ እና ያና ሳይ ስለነበረ ዛውም በሶቪየት እየሰራው የሆቴል ስራ በቃ ምንም ለውጥ የለም ስለዚህ ዛሬ የለት ነው የምታገኘው የለት ነው በቃ ያው ደሞ አዛም ታየው ነገር ነው አረጋለም እንት ሆቴል ላይ አንድ ሴትና ወንድ ካፕል ላይ ቁጭ ብሎ ካየሽ በቃ አንቺም እረፍት ስወጣ ያን ነገር ላርግ ነው እንት ያን ነገር ካላረኩ ነው እንት እና በቃ ምንም ከፈጣሪ ጋር የሚያጣላ ነገር ነው እና በቃ ይሄን ስራ መተው አለብኝ ስል 2013 ላይ የመጨረሻ አቆምኩ ስራ ምን ወሰነ አቆምክ ጥበቃ መስራት ኦኬ ሰላም ያለው አሁን ጥበቃ ሰው ይነቀዋል እንጂ አሰርቂ አትዋሺ አቀፍ በቃ ሰላም ያለው ከእግዚአብሔር ጋርም ትገናኝ በሰላም ይገርምሽ በዌተርነት ጊዜ ፈተና ሆኖብኝ ነበረው ነገር ምን ነበር ማጭብርብር ሶስት ጠጥቶ አራት ጠጣ ድርቅ ማለት ይሳብ መጨመር የሰክረ የሰክረ መጣሽ ይሳት ጨምሪበታለሽ በጣም ከባድ ነው ትስራ በጣም ከባድ ነው እንጃ ኒያው ባቅል ስራፍት የሚከብዳል በጣም ያስገድድሽ አሰራው ቲፕ የሚሰጠው መንከባ ከማይሰጠው አዎ ያው ተባለሽ ከሰደበሽ ማጭራት በቃ ያለሽ እንደምንልሽ እንደምንልሽ ትጨምበታለሽና ጥበቃ ያ ህሊናህን ይረብሽ ነበር በጣም ይረብሽ ነበር ጥበቃ እና ሴት ጋር የምትገናኙ ነገር አለ ሆቴል ላይ ሰል በጣም ከባድ ነው እሱ በጣም በቃ ምሮ የነረብሽ ከዛ መራቅ አለብኝ አልኩኝ ገዳመድበት ነገር ናፈቅኩ በቃ ሰላም ማግኘበት ማለት ጥበቃ ገቡ ንገርምሽ ልክ ስራ ሁሉ ነገር አቆምኩትና ወጥቼ 15 ታዚ ሰፈር ነው ቤት ተከራየሁት ተከራየውና ከዛ በኋላ ያለሽ ብር እንግዲህ ወረስምሽ ብር አካውንት ያለሽ ያቺ ብር ስታል ስመዛ ስታል ስታል በቃ ቢያንስ ወረ 900 ምናምን ብር ቀርቶኛ ነበር ወራ ያላለ ታላያ ተራራ ሄርኩኝ አላውቀውም ሰው ሲዳይች ነው ወርቀን ሄርኩ ተሳለምኩ በቃ አለቀስኩ በጣም አለቀስኩ በቃ እኔም ፈልገው ጥበቃ እኔም ፈልገው ነበር እንዴ መኖሪያ ቤት ነው ጥበቃ መስራት እንፈልግ ግን እኮ ጥበቃ ከባድ ነው ምናም ብለህ ነበር ቀደም ስንጀምር አይዛን ግዜ ክፍለ ሀገር እንደመጣው ነው ያው የመላው ምግም አላጠግበይ ስላለ ስለሚርበይ ምናም ይከብደ እንጂ ምታጭበረብኝ ምታሹ ነገር ምናም እኮ የለም በቃ ያነ ጥበቃ ናፈቀኝ ነው ሄርኩና እንደላላገኘው እንዲ አዲስ የሚሰራ አንጻለ ላስገባሪ እሺ ደሞዝ ምናም ስለ ሰውሎ ሽብር ችግር የለም ገባለው ነው ያልኩት ከዛ ሰውየው እንደወለለት በቃ ችግር የለም አስራ አንድ ሰዓት አለ ጣበቀነሰ በጣም ጓጎ በጣም በቃ ምግባል መሰለኝ 11 ሰዓት ላይ መገናኛ መጣ ሄድነ መገናኛ ተገናኘን በጣም ደስ የሚል ነው ዳስኮራ ነው ሰውየው በጣም ደስ ይላል ደሞዝ እንትል ከፈለ ሲለኝ ደስ ያለን ስለው 3 ልክፈል አለ በቃ ደስ ነው ያለኝ እሺ ነው ታ ሁለት አስበክ እግዚአብሔር 3 እንደዚህ ያለ ግቢ ነበር ስገባ ቤት እንዳለ ፈርሷል አንድ ሰርቪስ ነው ያለው ስቶር ከዛ ምንይታና መቻቸልኝ ስቶፕ ምናም ያስፈልገኝ ምናም ነገር አለ ይሄ ውሃ ማፊያ ማሽና ምናም ሱና መጣሊ ሻይ ማፈላበት ከዛ አንድ ቡሪኬ የሚባል ይያገኙ ከዛ አኛ ጎረቤት ነው እኔ ጥበቃ ገባበት ጎረቤት ነው ያፍታም ልጅ ነው መጣ ከኛ እኔ ከኔ ግብ ይመጡ ዋይፋይ ይጣቀማል ይሁን ዋይፋይ ሰብሮ ምናም ይጣቀማልና አኛ ቁጭ ብሎ ይጣቀማል ቦታው ዋይፋይ ተሰባለች መሰል ይተም ይጣቀማል እዛ አንድ ቀን ወንድሜ ምናምን እኔ ሰፈሩ አዲስ ነኝ ምናምንና ሱቅ የት ነው ያለ ምናምን እየጠየቀው በቃ ዝም ተኛ ነው ዝም አለኝ ምን ቤት መጥቼ ግባው እየተጨናነቀው ነው ከዛ ዝሊ ጋር እየተግባባነ መጣነ ከዛ በቃ በጣም የቤተክርስቲያን ሰው ነው ብቻ አሁን የታገቁጭ ሲሚያወራ ስለመጻፍ ቅዱስ ነው በቃ ስለዩ ፈተና በቃ ማህወራይ ነገር በቃ ስለዚህ ነው በቃ ምንም ኔዛን ግዴ ተክሲያን በደንብ አለድም በደንብ ደሙ አላቀም አንድ አንድ ቀን በደም ግን ያው እግሪ ይጓዛል እንጂ ልቦና ምን እንደ እንትን አላቀም ዳዊት ገዛሊ መጽሐፍ ቅዱስ ገዛሊ ድርሳነ ሚካኤል ገዛሊ ብቻ የሚያስፈልጉትን ገዛና በቃ አሁን በኋላ እንደዚህ ያርግ ብሎ ንሳ አባ ተዛው ስጢፋኖስ ፈልገን እንዴዝ አደረገ እዛ እግዚአብሔር መስከን በስቻርነ ተሳይ ህይወት በረታ እየጠነከርክ መጣህ ማለት ነው ሙሉ ደሞዝ ክፍለ ሀገር ነው ምልከው
እኔ ሲሚንቶ ተሸክሜ ድንጋይ ሲቆፈር አንተ ተሸክሜ አሽዋ ተሸክሜ በማገኛት ገንዘብ እበላለሁ እጣጣለሁ እና ያባቃልኛል ብሩ ምንም አይበቃልኛል ከዛ ግን ቦታው ስለተመቻቸልኝ ውሃ አለ መብራት አለ እንደፈለኩ ስለሆነ ሰውየው መልካም ነው እንደማረበሽ ጣላ ልጀምር ምናን በየጠየቁት ማለት አረ በፍጹም አለ ጴንጤ ነው ሰውየውና በፍጹም አይሆንም አስጋ ጣላ እንዴት ነው ሰራተኛ ቢወርቅብኝ ሰራተኛ እኔ እኮ አይደለም አጃ አይደለም ሸጠው በሰክ ሲደወልልኝ ይወሰኩን ማቀበላቸው ስለ በቃሽ ይጀምራል ጀመርኩ ከዛ ጀምርም ይገዛይ ሰው የለም መጀመር ማለት እንዴት ነው ምን ያህል መጣን ጀመርክ የመጀመሪያ ሲሆን 30 ኪሎ ነው የጀመርኩት ከዛ አንተ እንደምትፈልገው እንደ ሀገር አርገ ሰራው አዎ እንደ ሀገር ነው የሰራው እንዴውም የስንዴ ጣላ ነበር እንደኛው ሀገር መልኩኝ ነበር ጠጅ ነው መስሎ መልኩ የስንዴ ጣላ ሙሊ ጣላ ነውና በጣም ነው የሚያምረው ጣላው ከዛ ጀመርኩት አይ ማን ይጣጣል ማን ይዘይ ገራ ተጋባው እዛ ሰራተኛው ላ ማታልክ ማታል ይወጡ ሲሉ ባይላኒ ይወሰጣቸዋል ዘው በነጻ ማለት እንጠጣዋለን እኛ ከዛ እንደፋል አውጥቼ ደፋዋለሁ ጣላ ከስርቀም በኋላ ነው ይበላሻል አውጥቼ ደፋለሁ አሁንም ልክ በአጠራቅምና በመሰራባት ደሙ ቀን ስራ በመሰራባት አጠራቅም ይከመበለው ደሙ ሁሉ ይሸምታል አሁንም አይሸጥም የተወሰነ ሰው ወይ 20 ሊትር ወይ 10 ሊትር ይገዙኛ ከዛ ይተርፋል ጣላ ደሙ እንደጠጅ አይደለም ተሎ ነው ይበላሽ አሁንም ደፋለሁ የሆነ ሰዓት ላይ ሳሪስ ትንሽ ቤት ተከራይ መሸጫ ተከራየውና እኔ ጥበቃውን እየሰራው ነው ደሞዜም ተጨመረልኝ ወደው ወደ 6000 ወደ 10000 ወደ 6000 አረገልኝ ከዛ ሳሪስ ተከራየውና ያጎተ ልጆች አሉ ሁለት ልጆች እነሱን እኔ ጋር ስሩ እያመጣዋቸው ከዛ ለነሱ ምግብ ቤት ምናምን አብረው ጀመርኩና ሰጠዋቸው እኔ እዚ ስራ ቦታ ነው ሙሉ ማለት ከዛ ዛ የሰሩ ነሱ ልክ በቃ ያኔ ይሰራል ብር ገብ የለኝም እኔ አምጣ ለሽንኩርት መግዚያ ይሉኛል አክሽ ላይ ማለት ይሰራል አምጣ ጣላ ይሄዳል ይሸጣል የጣላ ብር ይሰጡኛል የምግብ ብር አላገኝም ምግብም ኦኬ ጀመረህ በዛው ማለት ግራ ገበይ አሁን ጣላ ይሄዳል ቤቷ ላሜራ ቤት ነበርችና ሙቀት በጣም አለ ይበላሻል አሁን ይሄ ከዛ በቃ ወርክ ሰራስ ገባ ደሞ ዘጋው ታንዴ ዘጋውና ዛው ላይ ዝምዬ በዛው ቤት ውስጥ መስራት ጀመርኩ መስራበት ቤት ነው ከዛው ነው ብሩኬም ልጅ ወንድም አለው አዲስ ይባላል ወንድሙ እሱ ቲክቶክ ፈተልኝ አውት ስልክ አለቃ ከውጭ ሀገር አስፈጥቶልኝ ቲክቶክ ፈተልኝ ስለው ከፈተልኝ ከፈተልኝ እንደነዚህ ነው መስራው እንደያቀርጠ እንደተለቀለ ማለት ዝምዬ ቻ በድፍረት እየሰራው እንዲቀር እየቀረጥኩ ይቀራጡ ይያኩ ምናምን መልቅ ጀመርኩ ማለት ያቺ መስራት ነው ከዛ ሰው ያየ ይደውል ይጀምራ ኦ ይደውል 20 ሊትር 30 ሊትር ይወስዳል አሁን እንደዛ ብሎ ይወሰድ እንኳን እደፋለሁ ጣላ ይታርፋል እደፋለሁ መጠኑን አላወቀው ሊሸጥ የሚችለው በገፍ እየሰራህ ነው አላቅም በቃ ዝም ብዬኝ ብቻ ስራው ማስለመድ ነው የኔ ሐሳብ እንጂ 20 ኪሎ 30 ኪሎ ነው የምጠንቀው 20 ኪሎ 30 ኪሎ ነው የምጠንቀው ብቅልና ገሽ ማስወጣ ደግሞ ከክፍለ ሀገር ነው ማስወጣው እና ብዙም ያው የህሉ ነው እንጂ ብቅሏኛ ጋር ደርካሽ ስለሆነ ገሽና ብቅል ብዙም አይደለም አልከስረም ያው የህሉ ግን አጠምቃለሁ ደፋለሁ መብራትም የለብኝ ውሃም ስለሌለብኝ የክራይ ስለሌለብኝ ብቻ ያው አልጨነቅም ነበር ስልስል 2013 ወረ መጨረሻው ጀመረ 2014 ላይ ቲክቶክ ላይ ተከፈተልኝ ያው እንደዛ ያቆየ እየሰራው 2005 ላይ የመጨረሻ ጊዜ ተለመደልኝ 60 ሌት 100 ሌት መታዝ ደሞ ጣላ ማለት በጣም ደስ አለኝ በዚህ በቲክቶክ ማለት ነው በማል ገዳም መጀመርኩ ወረ ሰሚነሽ ኪዳነ ምረት ጅራር ሰማ ጻድቃን ይማረ በማል እነዚህ ገዳም መጀመርኩ ላንድ ወር የቆየው መምጣት ጀመርኩ ያስፈቀድኩ ስራህን እዚህ ማንራን ማን እንትን ይለዋል ሰው ይተከለኛል በጣም አለቃይ በጣም ጥሩ ነበር እንዳንተ የሚሆን ማለት አዎ ሰው ይተከለኛል ላንድ ወር እጄ ቀጠበል ተጠምቄ በቃ ንሳይን ገብቼ ምን ይመጣለሁ አንዴስ ሙሉ ትልቁ በር ሙሉ ድፍድፍ እንደ ተዘጋጀ ጥየሁጃ ኑርቆቼስ መጣ ተበላሽቷል ቃኔ እግዚአብሔርም ወረዛ የሚጠራይ በረከት ይሰጠኝ መሰለኝ አንዳንዴ በገዳም ስነድ እኛ አናውቀው ግን ይዘን ምን መጣ በረከት አለ እኛ በስውር ምን አመጣ በረከት አለና ከዛ መጀመርኩኝ እየተሳከለ መጣ ኢቭን እንደዛ ጥላው ይሄድ እንኳን ማለት የመጨረሻ ትልቅ ስራ ልሰራ እግዚአብሔር ፈቅዶልኝ እንግዲህ ቤተሰብ ወረዛ በእንዲመጣ አደረኩ ከክፍለ ሀገር ጆሮ አርሴማ እንዲመጣ አደረኩና መጡ
አሁን ታያቸው እነዚህ ልጆች ማለት እና አባቴ ወንድሞቼ እና አንድ ላይ መጡ የቤተሰብ ገጣ ቤተሰብ ሁሉ ስብስብ ብለው መጡ ጸበል ወሰድኳቸው ጸበል ገብቶ ከአጋጣሚ ጅብራል ሲመቁጭ ለን ፋዘር ልጅ አለ አቤት አልኩት እኔ አንድ በሬ ነው ያለኝ እና አንድ በሬ ደግሞ አቀናጅቼ ከሌላ ሰው ጋር እንትን ብዬ ሸራርጊ ማረስ በዝርጅና እንግዲህ ጉልበት ይደከመብኝ ስለሆነ አንድ በሬ ከወንድም ጋር ገዛልኝ አለ ከትልቁ ወንድም ያለ እንግዲህ እነዛ ስለከክሽ ላይ 900 ብር ምናም ብር ነው ያለሽ አካውንት አረ 900 ብር አይደለም 10 ምናም ብር ነው እንጂ አካውንት ላይ 10 ምናም ብር ነው ያለው ብር የለኝም ለነሱ መምጫ እንኳን ወረስ ሲመጡ እንኳን ወንድሜም ሽሎ ምን ብሎ ተበደረ ምናም ነው ደነገጥኩኝ እንደዛ ስለ እንግዲህ ገዳም ላይ ነው እንዴ ጠየቀኝ ምን ልመልስ ያባቴን ደግሞ ፍቱን ተቆሮ ማየት አልፈልግም ደስታውን ነው ማየት የምፈልገው ምን ልመልስለት ከዛ እሺ ነው አኩት በቃ እገዛላለሁ አባቴ ብቻ አንተ ደስተኛው ነልል ችግር የለም አኩና ሄደስ ወረ አዳራሽ እኔ በጀርባ ዙሪ በጣም አለቀስ በቃ እንግዲህ እንደዚህ ቃል ገብቻለሁ ብር የለኝም እንዴት አባቴ ላገኝ ነው ያለቀስ በጣም አለቀስኩ እንደው መዳለም እንዴት ታረጋ የምብራን ባክሽ እንደው ባክሽ ርጂ ምናም ብዬ እግዚአብሔር መቼም አባትናትን ማገዝ መቼም አንተ ተወዳለና አግዘይ ብዬ ሄድኩኝ ከዛ በሶስተኛው ቀን ወጥቼ ወደ አዲስ አበባ መጣሁ ከገጠር ፋዘር ሲመጣ ማር 2 ኪሎ ማር አምጥልኝ ነበር ያቺ ማር እንግዲህ ቲክቶክ ላይ የበጠበጥኩኝ ገሹ አመጣውና አርባጦም ላይ ነበርና ለፋስካ ብዬ የበጠበቅኩ ቲክቶክ ላይ ቪዲዮ ቀረጥኩኝ ማለት ከዛ ያቺን ቪዲዮ ለቀቀኳት እንግዲህ በሶስት ቀን ነው አባቴ ጠይቀ በሶስት ቀን ከዛው ሳምሪን ባደወለችና እኔ ያከለ ለ600 ሰው ጣጅ ፈልጌ ነበር 600 ሊትር ማለት አለሽ በጣም ደነገጥኩ በቃ እና መተን ድሰራልኝ አለሽ አሁንም ማሚ ምትባስ ልጅ ደሞ ደውላ ደሞ መተን ድሰራልኝ ጣጅ እኔ እኮ ጣጅ እንደኔም ሰራላቀም ዝም ብዬ ድፍረት ነው በቃ በድፍረት ብቻ እንደዚህ ኮ ነው ንቀናቀናተኛ ነው እንደዚህ ነው ይናይ ወድም ላለሁ ዝም ብዬ ዩቲዩብ ላይ ሲሉ ሰምቼ እንጂ እንዴት እንደሚሰራላቀ ፍላገር ሲሰራ ይቻላል ከዛ ሳምሪ ጋር ፊማ ሄርኩና ቦታውን አየሁት ይቀበል ቤት የሚኖርት ሳምሪ አልኳት አቤት አሁን ጣጭ ቀናተኛ ነው እኮ ታራ ምናምን አይወድም አልኳት አሁን ቤት ተጠባው ስለሆነ ከዚ አይሰራም አልኳት ይሁን ሰፋ ያለ አዎ ከዛ እና ምን ይሻላል ከኔ ጋር ልስራ አለሽ አልኳት እንዴ ደስ ይለኛል ምናምን አለሽ ስንት ሰራልኛለ 100 ሺህ ብር አልኳት እንግዲህ አላውቀውም ሂሳቡን እንኳን በስራት አላውቀውም እሷ ማታውቆም እኔ ማላቀ በእና ተቀነሰልኝ በቃ ችግር የለም ቀነሰልኝ ስለዚህ በቃ 80 ሺህ አልኳት ተስማማና 20 ሺህ ባንዴ ቀነስክ አዎ እኔ አላውቀውም ሂሳቡን ተስማማና ከዛ እሺ እንድ በቃ ቤቱን አሳይኛለሽ ቤት ደሞ የለኝ መስሪያ አለቃዬ እንደ ያ ነገር አይፈቅደልኝም አሁን ጠጅ ምናምን አይፈቅደኝም በጣም ብዙ ነው በርቢል የሚገዛው ከዛ ወን ቀድም ውርክ ያልኩሽ አሁን ቲክቶክ ከፈተል ያድስ ወንድሙ ያልኩሽ የነሱ እስከ ሶስተኛ ፎቅ ድረስ ተከራይቷል አራት እና አምስት ፎቅ ደግሞ ገና ነው ተጀምሮ ሁለት ተሰርቶ ምናምን ተደርጎ ለስን ተለስ ነው ምናምን ተቀምጧል ደወልኩለትና እንግዲህ እነሱ ኮራይ ልንገባ ከሆነ ዝውር የደወልኩለትና አዲስ አክ ወለዴ አክ ለሁለት ወር ብቻ እንደዚህ ስራ ልሰራ አክ አክ ተባበሪ ስለ እንዴ ዲስ ዓለም ነው ምናስብ ነው ምን ችግር አለው ቤት እኮ ነው እንዴ ጠይቀኛል አለ እንግዲህ እግዚአብሔር ሰራይ ሲያገጣጥመው እግዚአብሔር በሰው ልቦና ገብቶ የኔን ሐሳብ ለማሳካት ማለት ያባቴን ደስታ እንደይ ለማድረግ ምን ችግር አለው ስለ ከተደሰትኩ አመጣዋቸው ባዶ ቤት ነው እንግዲህ ምንም ነገር የለም አፈር ነው አመጥቼ ያሳያቸው ስማ አሁን ሰላምና አሁን አዚንም ሰራው አይ አይ በርሚል እኮ ታች ሊታጠወር ደረ አልኳት ማለት ጎበዝ ነገር ቢዝነሶቹ እንዳያመጡ ምታደርገው ቅልጥፍና በቃሽ ቀብድ ስንት ልስጣለሽ 20 ሺህ ብር አስገብልኝ አሁን አልኳት 20 ሺህ ብር አስገባሽልኝ ከዛ 20 ሺህ ብር አስገባሽልኝና ወዲያው ደግሞ በነገታ ደግሞ ማር ላስጭነ ስለሆነ አስገብልሳት 40 ሺህ ብር አስገባሽልኝ 60 ሺህ ብር ገባ ላይ አካውንት ላይ ቶሎ ብዬ ምንም ነገር ሳልገዛ የፋዘርን በሬ ነገዛው አይገርም 35 ሺህ ብር ለኬ ለአባቴ በሬ እኔ ደስታውን እየፈለኩት እኔ የሱን ደስታ ማለት እግዚአብሔር ያውቃል 35 ሺህ ብር ለኬ አስገዛው በሬውን ከዛ በሬውን አስገዛውና ከ60 ሺህ ብር ላይ 25 ሺህ ብር ተረፈኝ ማለት ይርኩና በርሚልን ገዛው ጀማሬን ገዛው አመጣው ምን ያክል ማሪ ባላቅም መበጥበጥ መክተት ነው ሰው አጠይቅም ማንም ብዬ ልጠይቃለሁ ጎግል ላይ ገባው አየው ዩቲዩብ ላይ ገብቻ አየው ምናም በቃ እንደዚህ ነው በሶስት ቀን ደረሰን ምንሽ እነሱ ይሄ 10 ቀን ጠጅ ነው ያ 5 ቀን ጠጅ ነው ይልሻል ግሬ ይገባል
ብቻ ገሾን ገጀገዘ እንጨት ገሾ አመጣውና ምን አረክ መስ ቀቀልኩት ማለት አሲ ተቀቀሎ የተቀቀለው ውሃን የሚገባው ቀቀየ ውሃውን ዋናውን ደፈውት ወይኔ ደፈውት እን ኢኮኖሚ ለሰው መጣየ ሀዛን ሰትዩ ያዛ ተከራ ያለሽ ከናዲስና መጣ ይሄኔ ደፎ መቼም ከረኑ ሲያምራኩሽ በቃ ደም ደፎን ነ እናዋን ነው ጨታ የሚገባል ኳት እንዴም ታቂያለሽ ደም ስለጠያች ዋናው ከኔ ጋር ደም እንደሚያቀለኝ አክሚ ማሽኑ ነገር አጃታበላሽ ያለሽ ማለት ነው እንዴ አንተ ታውቅ በደም አዎ ዘ ተለበላው ቀቀላውን ይሄን ጣለው ያይረባብና እንደገና እጅግሹ ገዛ ማለት 800 ብር እየገዛውና አጥቼ ለቅሚ ያጥብ ይቀቀቀኩ ቀቀየውስ ጀ 3 በርሜ 900 ሊትር ነበር የሰራውት ትርፍየ አረኩት አሁን ቀቀየ ቀላቀልኩኝ ማሩን በጥብጭ በጥብጭ አንቺ በስመ 50 ኪሎ ማር 80 ኪሎ ማር ነው እንጂ ካንድ በርሜ ይበጠበጣል በጥብጭ በጥብጭ ሙሉ ማር ከተፈትኩት ማር ሲጣፍጥ አልኩሽ በቃ ደስ ካዛ እንደዛ ወይ ሳማስል ሳማስል መሃል ላይ እንደው ግርሽን አለ ተበላሽ ተቆጭ አለ መሃል ላይ ደሞ በጣም ጨነቀኝ በቃ የሰው ብር እንዴ ማለት ድፍረት ማለት አንደኛ ከፍተኛ ገንዘብ ነው እየተቀበልከ ያለው እንደዚህ አይነት ገንዘብ ከዚህ በፊት አንቀሳቅሰህ አታውቅም ስለዚህ በጣም በጥንቃቄ በፍርሃት ምናምን ይሆን ያለበት ነገር ለመማር ያለህ ጉጉትና ድፍረት ይገርማል ያው በሰው ገንዘብ ሆነ እንጂ እና መጨረሻው እንዴት ሆነ ስለዚህ እንደዚህ ያደረክ የተማርከው ጠጅ ነው እንደዚህ ይታይ ራሱ የሚያምሮ ማለት ነው እንኳን ተጠጥቶ ደስ ይላል ካንተ ድፍረት ነው ተማር እንደ ፋርማ አይደለም 80 ሺህ ብር 10 ሺህ እንኳን በህልም ያቻላቅ ነገር ሲቆጥር ዛ እንደው ላይ ይችላል እንጂ ምናባ ሆቴል ያሰሰራ የብርዛት አይቻላቅ ከዛ እንደዛ አልኩና ተበላሸ ማለት እዛ ኪዳነ ምህረት እንዴ ልታረጊ ነው እናም ብዬ ኪዳነ ምህረት ሰምነሽ እምነት አለ አይደል ጸበል የማርምነት አምጣጥቼ ቀባቀባቀውን ቀባቀባ አየት ነው ፈጥጣይ ከተታረቁ እዛ እንዳረኩና ደግሞ ማር ጨምሬ አረኩበት ማለት ከዛ ቀብደው ነቃ ጠጩ በስለት እንደምንም የሁለት ወጥ ጠጅ ነው የሆነው በሁለተኛ ወር ትላልቅ ሰዎች የድሮሽ ማግዶች አሉ በጣም ከ90 የሚቆጠሩ አመታቸው ይዛ መጣ ሶስት ሰዎች ቀመሱት ስማ ግንባሬ ነው ያዙ የሳሙ አልፈራህም ሲቀምሱት መጀመሪያ አልፈራውም ምን ማለት እንደው በነሱ ጥሩ ነው ይባላል እንደመጀመሪያ ይባላል አይባልም የሚለው ሰው እኔ ጣሙን የጠጅ ጣም አላቀም መልኩ ግን በቃ እንደዚህ ነው ያለኝ መልኩ አምጥቷል አሪፍ ነው አንተ ግን እኮ እንዳልከው ዕቀትህ የጠላ እንጂ የጠጅ አይደለም ስለዚህ ከሰራኸው በኋላ ራሱ ያ ነገር ጥሩ ነው አይደለም የሚለውን ራሱ መዝነህ እርግጠኛ መሆን አትችልም አልችልም ቀመሱት በጣም በቃ የድሮ ጠጅ የትመጣ የምንል ጠጅ ነው ግንባሬን ሳሙኝ ማለት ነው አይ ያውን ማርከትቼ እንደዚህ ማለት ነው ይሄ በውስጤ እዛ ሰርጉ ቃውጥ የነበረ በጣም ደስ የሚል ሰርግ ሆነ ከዛ ሞራል ከዛ በኋላ በቃ ቲክቶክ ላይ ታወቁ የመጀረሻ በቃ ስራ መጣ ከዛ በኋላ ከዛ በኮንፊደንስ ሆነ ማስተዋቂያ መጣ ከዛ በኋላ ጉድለቴን ያወቁ መጣ የጠጁ ምን እንደጎደለው ምን እንዳነሰው ምን ደሞ እንደበዛበት ያወቁት ያወቁ የጠላውን ሁሉ በቃ በጣም በመረምር ደረሰ ሁሉ ነገር ደረሰበት ከዛ በኋላ የምትሰራቸው ሁሉ ካንዱ አንዱ የተሻለ ካንዱ አንዱ የተሻለ ይሆናል አሁን በሌትር 1 ሊትር ውሃ ስንት 1 ኪሎ ማር በስንት ሊትር ውሃ ይሰራል ጠላ ደሞ 1 ኪሎ እህል እንዴት ተጠላውታል አሁንስም በቃ በሙሉ እንደምን ተመራምሬ አገኘሁት ለምንኩት አሁን በቃ ክሳራየንም ገቢየንም ተርፌን ማውቀው መስራት እንደ ወንድም እንደ ሴትም አድካሚ ነው ምንም ጥያቄ የለውም አይደለ ሁሌም ድግስ ነው ሁሌም ቀን በቀን ዝግጅት ይፈልጋል ሁሌም እንደ ወንድ ደግሞ ሁሌ ይሄንን ነገር ጉልበቱን ቢኖር ምናምን ካድካሚነቱ አንጻር ወንዶች ትንሽ ከትግስትም አንጻር እንደ ሴት አይደላችሁም እና ሰልቺም ነው ስራው በባህሪውና እንዴት ነው ይሄን ነገር እየሰራህ ያለው? በጣም ስራው አድካሚ ነው በጣም። በተለይ ጠጅ ወዝም ግን ጣላ ግን በጣም አድካሚ ነው። አሻሮ መቁላቱ፣ ቂጣ መጋገሩ አንድ የሚገርም ጣዱ ጋር እንድትጋጭቻለህ ማለት ነው። ቂጣ ይጋገርኩ እንቅልፍ ለሊት 9 ሰዓት ላይ እንድየጋገርኩ እየተጋጨው ከምጣዱ ጋር ከሊጡ ጋር እንዴ ተነከፍቲ እንደተነከረና በጣም ከባድ ነው። ስሰራ አሁን ቂጣ ስጋግር 100 ኪሎ ምናምን ስለምጋገር ሁለት ቀን ምን በቃ ዛሬ ስጋግራ አድሬ ነገም ስጋግራ አድራለሁ ብዙ ማልተኛም ቅልፍ ትንሽ የሁለት ሰዓት ምናምን ተንሽ ብድግ ነው ብለው ደግሞ በዛ ላይ ደግሞ ያን የጋገርሽ ቂጣ ተከቻሽ በርሜና በርሜው ደግሞ ይገነፍልብሻል እንቅልፍ የሚባል ነገር በቃ ያምርሻ እንጃ ታገኙም እና በጣም ከባድ ነበር በጣም ከባድ ነው የጠላ ስራ ታዲያ የቆራጥነት ከየት መጣ ትግስት የቆራጥነት የስራ ፍላጎቴ በጣም የመጣው ደግሞ ከስተመር ተጠቅሞት ሲደሰቱ የነሱን ደስታ በማየቴ በቃ ስለዚህ በቃ ይሄ ኮኖ ትክክኛኛ ያጠላ የኢትዮጵያ ጠላ ይሄ ኮኖ ሲሉኝ
ንግ አይደለም አግሬ ላይ ሌላ ሌላ ሀገርም ተርፋለው ይያውቅ በቃ ሞራል ይመጣል ለሲቀጥል ደሙ አሁን እኔ ስራውን በቃ ለወንዶች ነው ስራ ድምሰጠው በጣም አሁን ታያኔ ጋር በጣም ወንዶች ነው አለው ዘያሉና ለወንዶች ስራ ድል ይሆናቸዋል ብዙ ሰዎችም እየሰሩ የሚቀየሩበት ነው ስራው በጣም አሪፍ ነው የሚያበላ ስራ ነው በመልካም ነገር ከሰራሽ ቆንጆ ነው ያገሪሽን ባል በደንብ ያገሽ ካቀረሽ በጣም ገንዘው ምናም ተው ግን ህሊናሽ ራስ ሰው በቃ ሲያመሰግነሽ ሲደሰት ፕሮግራሙን አድርጎ በቃ በጣም ደስተኛ ሆኖ ሲመርቅሽ ቲፕ ይሰጥሽ 15 ሺህ ብር ተጫጋለ ቲፕ 15 ሺህ ብር ለምርህና እግዚአብሔር 15 ሺህ ብር ቲፑ 200 ሺህ ብር አዘዘኝ የ200 ሺህ ብር አዘዘኝና ገላን ነበር ሰርጉ ትልን በጣም ስልጥ ሰርግ ነበር ከዛ እኔም ገናስ መጥቶ ሲያናግር ከነጋ እኔ አስተናግድላችኋለሁ ጠጁን ሰው የላሰው ጠጅ ጥንቃቄ ስለማይፈልግ እኔ ነው እንዲማረግላችሁ ምናምን አልኳችሁ ከዛ አጀ አስተናግዱ በጣም ተደሰተ 100 ሺህ ብር ሰጥቶ የነበረ 100 ሺህ ብር ቀሪ ነበር 115 ሺህ ብር ሸክላ ጣፈልኝ እንዴው እንዴት አድርጋ ከስተመር ልትይዝ ብትንከባከብ ነው እስቲ እኔ አሁን ከስተመር ብሆን እንዴት አድርጋ ነው እስቲ ልታስተናግድ በጣም ነው ከባከው ከስተመር ስለዚህ ከስተመር እንዲከፋ አልፈልግም አንድ ከስተመር ደውሎ ነው ካለብ ወይ ገንዘብ መልሳለሁ ወይ ደሞ እኛው ጠላው ካልተመቸው ጠጅ በጠላው በተክ ጠጅ በነጠይ አድርስለታለሁ ካስተመር እንዲያዝን አልፈልግም ምክንያቱም እኔ እዚህ ደረጃ ደረስኩኝ በካስተመር ነው በኢትዮጵያ ዝም እንደደረስኩት እዚህ ደረጃ እነሱ ያዘዙኝ እነሱ አይዞህ ይያሉ ያበርቱ ነው እዚህ ደረጃ ያደረስኩት ማለት እና ካስተመር ለደቂቃ እንዲከፋ አልፈልግም እኔ ካስተመር ከሚጎዳ እኔ በጣም ጉዳይ ሻለኛል ምክንያቱም ነገ እነሱ ነው ያስነሱኛል እኔ ካስተመር ካስደሰትኩ ነገ ደሞ ዛሬ ተጎዳውት ነገ አገኘዋለሁ ምንም ጥርጥር የለውም እና ያንን የምትፈልገው የነበረውን አንጀትን ለርስ የሚችለውን ጠላ ሰርተህ አሁን የምር ህልምህን የኖርከው መሆኑን አሁን ስታስብ ምን ይሰማሃል? ስለሽ አንዳንዴ ራሱ ተኝቼ ማታ ማታ ሳስበው በቃ የእውነት የኔም አይመስለኝም እኔ የሰራሁትም አይመስለኝም አሁን ሰርግ ላይ ተላለ ሰርግ ሰርቼ ሰው በቃ ጉድ ነው በቃ ሰው ሃይላንድ ይዞ ሲረባረብ ዱላ ሲገጥሙ ሳይ እኔ የሰራሁትም አይመስለኝም አንዳንዴ በጣም ሰርግ ሰራ በጣም ነው እንደው በተይኮ ይገርምሻል በቃ እግዚአብሔር ሰው ውስጥ ይቀርበለት ቢራ ቀርበለት በቃ የማይቀርብለት ነገር የለም አይጠጣም ምንም ነገር ጠጅ ውስጥ ተሚያልቅ ድረስ ጠጅ ነው የሚጠጡት ጣላ እንኳን አቀርበላቸው እንኳን ጠጅ የሚጠጡት አንገብሽ ጣላ አይጠጥልኝ እና ያን ሳይ አንዳንድ የኔን አይመስለኝም እውነት ይሄ ነገር የሌለው አዎ ተመስገን አምላኬ ነው በቃ እንግዲህ ለዚህ ያደረስከ አመሰግናለሁ ሌላ ምን ማለት አሁን በስርም ላይ ያለ ሰራተኞች አሉ አሁን በቃ ቢያንስ ወራ ስራ ምናምን ንገባለ ነው ወንዶች ናቸው ሁሉ ሴትም አሉ አይ ቀደም አይ ወንድ ላይ ትኩረት አደርጋለሁ ስለልከኝ ነው አይ አለ ሴቶች ደስ ይላል አሁን ለብቻ ለምን ያህል ጊዜ ሰራህ ከዛ ሰው እየቀጠር ክረዳት እየፈለክ እያስፈለገ የመጣው ስራ እየተስፋፋ ከመጣስ ምን ያህል ጊዜ ሆነ ለብቻ ያው እንግዲህ 3 አመት ወይ 2 አመት ከ8 ወር ነው ለብቻ እኔ ሰራሁት ለብቻ አሻሮት ቆልታይ ለብቻውን ኩሩ ጌሹ ፕሮሰሶቹን ሁሉ አድርገ ከባን ተላለ ሰርግም ለብቻ ሰርቻለሁ ስለዚህ እንግዲህ ያን አኩሻውን 600 ሊትር ያልኩሽ የ80 ሺህ ብር ብቻ ነው ሰራውት ማንም አገኛ ነበር እንዴ ጀርካ መሸከሙ በጣም ስቃይ አራተኛ ፎቅ ላይ ነው ማወርደው አስሩ ጀርካ መሸከሙ ብቻሽን ነው ተሸከመሽ ብቻሽን መስራቱ ብቻሽን ማርማሽት በጣም ከባን ያን ማረገው ካላማ ያለ መድረስ ነው ካላማ ካሰኩበት ለመድረስ ነው እግዚአብሔር መስክን ዛደርሽግናው ልጆች አሁን ባንተ ስር ያሉት ልጆች የምታገኝበት መንገድ የነሱስ የሥራ ሞራል የምታይበት መንገድ እንዳንተ እንደዚህ ታታሪ ናቸው ወይ ይሰራሉ ወይ ልጆችን የምትይዝበት አንድል የምታረጋግበት መንገድስ እንዴት ነው እኛው ልጆችን ከነጋ እንዲሰሩ ማድረጉ አንደኛ እኔ የምሰራተ ነገር ይሄን እንኳን ልጅው በትክክል ይዘው የግላቸው እንዲከፍቱ ነው ፈልገው ብዙ ጊዜ እኔ ጋር ይሰራል ፈልገው የበዛ ከተባለ አንደበት አንድ አመት ራሱ በጣም ብዙ ነው ስም እንደምን ብለው አንድ አመት ነው ፍልጥርጥር ብለው መነሳት አለባቸው እኔ አላማዬ ነው በቃ እኔ ጋር የሚሰሩ ሰዎች ራሳቸው ሙያውን አይተው አሁን ያው ተላልቅ ስራ ሰው ነው እንጂ ምገባበት እንጂ አሁን ትናንሽ ስራ ከሆነ ማራሉ ስም ልነሱ ነው ያድሳሉ ጣላም እንደዚህ አግምኑ እነሱ ናቸው ተላልቅ ከሆነ ግን ከበዲ ላይ አንዴ ከተበላሸብሽ ተዘማት መልሹ ማለት እና እንዲ ለምዱ ነው ማረቀው ሰራተኛ ደግሞ አይደሉም ለኔ አቴም ወንድሜ ናቸው እንደዛ ብዬ መጥራት በጣም ይቅርታ ይተፋስ እረዳቶች አጋሮች ማለት ነው ወንድሞች ወንድሞች ጠላ ትርጉም ወይ ምናምን ገጠር ክፍለ ሀገር እንደማደገ ስለጠላም ታቀው ነገር አለ ይጠላ ትርጉሙን በደንብ ባላውቀው
እንደሚጠጣ ታቃለ ታሪኩን አላቆም ጠላ ለማሐበሮች ለዝክሮች እንደዚህ ደግሞ ለሰርግ ምናምን ነው የሚጠቀሙናሽ ወገጠር በቃ አሁን ገጠር ትልቁ መጣኛ ገሪ ነው ውሃ በላይ ማለት ከውሃ ኩል በማይተናነስ ማለት እንችላለን አይደለ ማለት ዝክር ጋር ምናምን የሚጠበቅ አይመስለኝም እኔ ባጋጣሚ በሄድኩባቸው ጊዜያቶች ሰው ዝም ብሎ ከውጭ ገብቶ ምናምን እንደውሃ የሚጠጣው ቀለቤት ውስጥ ሁሌ ማለቀ አይበቃ ከገበሬ አንድ ገበሬ ቤት ጣላ አይለይም ኖር ነው በተለይ አሁን በዚህ ወቅት በጣም በዚህ ወቅት ስተንሃሴ አካባቢ ከገበሬ ቤት ጣላ አይለይም ምክንያቱም ማታ እርሻ ውሎ ሲመጣ ወይም ደግሞ አረም ውሎ ሲመጣ ጣላው ተቀርቶለት ቆሎ በቆረምሽ ቀርቦለት ያን እየቆረጠ ምን ጣላ ይጠጣ የገጠር እንደዛ ነው በማንኛውም ጊዜ ነው ይገጠር ጣላ ይጣፋም ከማንኛውም ቤት ነው ስላየውኝ እኮ ነው ጣላ ያው ከስንት አንድ ነው የሚጠጡት ውሃ እንጂ ጣላ እንዴት ላንተ ይሄን ነገር እንዴት ቀለል አደረከው ማለት ይሄንን የስነንቦናውን ተጽዕኖ ሰዎች ጋር የሴት ስራ የሚሉት ነገር ሰብረ እንድትወጣ ያደረገ እንዴት ነው ስነንቦና ጥንካሬውን ያገኘው በቃ አንደኛ በጣም ስራውን ወደዋለሁ ፈልጋለሁ ሁለተኛ ደግሞ አለኝ በኢትዮጵያ ባህል አንደኛው ጣላ ነው ድሮ ጣላ ምናምን የሚታወቀው ኢትዮጵያ ባህላችን ስለሆነ ደግሞ ለሴት ብቻ አይደለም የሚሰራ ተጣጥ ወንድም መስራት ይችላል ምንም ችግር የለም አሳየህን ስድቡንም ምንንም ተቋቁሚዋል በጣም ስድቡ በጣም ከባድ ነበር አንተ ወንድ አሰዳቢ አንተ ማን ባለው ነገር የለም ሶሻል ሚዲያ በጣም ከባድ ነው ያው ሁሉ ከባድ ስድብ ያው ሁሉ መከራ አለፊው ወደ ደረጃ ደርሻለሁ ዘወር መስከን በዛ በኩል ደግሞ በጣም ከጎን የቆሙ አይዞህ የሚሉ በጣም ብዙ ባላፍቶች አሉ የመጡ የሚገዙ ተበላሽ ተብይ እንኳን እንዴ የናንተን ጣላ ሲበላሽ ቢያልገዛንማ ዋና ዋናው ምን ያረግልኝ መጥቶ የሚገዙ የተበላሽ ጣላ የሚወስዱልኝ በጣም ብዙ ሰው ሆን ያለ ነሱን በጣም አመሰግናለሁ በእይታ ቲቪ በኩል እንግዲህ እኔ ቀድም እንደውም ስታወራ ስትለኝ በጣም እየጠበቅኩት የነበረው ከጣላው በፊት ሞያ በደንብ ስላየ ይሄ ሳምቡሳውንም የምግቡንም ምናምን ወደ ምግቡ ምታደላ ነበር የመሰለኝና አሁን ከጀርባ እኔ ከፍለኔ ከፍለፊቴ ድስቶች መሶቦች ይታዩኛልና ወደ ምግቡ እየገባ እንደሆነ ያመለክተኛል እስቲ ምግቡ ላይ ያለህንም ነገር ደግሞ ስለሱ ንገረኝ ከመጀመሪያ ምግቢያ ያልጀመርኩት አቅም ነው አሁን ምታያቸው እነዚህ ቃዎች ምታያቸው ቃዎች እንግዲህ ቀላል አይደለም በጣም ብዙ ብር ነው የፈጀብኝ አይደለ ቢያንስ ከማርከ ማስገባብና ከህሉ ምገዛበት ውጭ ካፒታል ማስቀመጥ አለብኝ ከዛ ያስቀመጥኩ ነው ይሄን ቃው እኔ ብረድስ ምታየው በጣም ብዙ ብር ነው የፈጀው ውጭ አገር ወደድስ ነው ከባድ ናቸው በጣም ብዙ ናቸው ነየ ያቅን ጉዳይ ነው እንጂ ገና ስጀምርም ጣላውን ስጀምርም ምግቦችን መስራት ፈልግ ነበር ሚጎረስ ነገር አብሮ በጣም እንጂ ያ ለከና ስለዚህ አሁን በሙሉ ሞራል አለም ነው ወደ ምግቡ ሊገባ ዝግጁ ነው ማለት እንችላለን አዎ አሁን በቃ ጨርሻለሁ ምንም ቃዎች እየተባዙ እንግዛስ ማዘዝ እንችላለን ይቻላል አዎ ደስ ይላል የአመታት ፍጥነቶቹ ምን ያህል ናቸው ማለት ነው ከጀመርከው በቃ አሁን ነገሮች እየተቀየሩት በአመት ውስጥ ነው እንጂ አሁን እስከ 2016 መግቢያው ድረስ በቃ ሰራለው ከንቶ መድፋት እንጣላና ብዙም ካስተመር አልነበረም አሁን በቃ በዚህ አመት ነው በቃ ፋዘርን ያንበሬ ከገዛው ለበኋላ ነው በቃ ነገሩ ነው የተቀየረ ያቺ በሬ አዎ አንዳንዴ እኮ እግዚአብሔር የሚለው እኮ ከጎን ያለውን ሳታስደስት ወይ ከጎን ያለውን ወዳለው ሳትለው እኔንም ተወደኝ ምንም ያረግልኝ ነው ምንውና እነጥላ ይሄ ማ ከጎናችን ያለውን ነገር ስናስደስት ነው እግዚአብሔር የሚቀበለን ወለትና ነው ንብዚያ ምናለው ደስ ይላል ስለዚህ አሁን የምግብ አገልግሎት ነው የምትሰጠው የኬተሪንግ በአገልግል ነው ማለት ነው አይደለ እስቲ ግልጽ እንደሆነላችሁ ለይታ ቤተሰቦቻችን እየጀመርክም ስለሆነ ስለምጉ በደንብ ንገረን እሺ አሁን እንግዲህ እየጀመርን ያለው አገልግል ነው ለ30 ሰው ለ20 ሰው ለ10 ሰው ለ15 ሰው ከአንድ ሰው ጀምሮ ማዝ ይችላል ያን ሰው ኦርደር አለ ነቃ ማሸጋዋለሽ አፍሪካ ያለንም እናስመጣው ካንድ ሰው ጀምሮ ቢያዙን እናደርሳለን ለክርስትና ለማህበር ለሰርግ ለሚፈልጉት ነገር ቢያዙን እናቀርባለን ከነሙሉ ጠጃችን ከነጠላችን ደስ ይላል ያሳካል አሜን የፍቅር ህይወትን አላነሳንም እስካሁን ድረስ እናወራና ካለፈው ለም የተወሰነ ነካካልኝ አሁንም መለህበትን ነገር ደግሞ መጨረሻህን ወይም ከሆነም አሁን ያለበትን ሁኔታ አሳውቀን ምክንያቱም ሰዎች ሲሳሙ ይሄን ነገር ይሄኛውም ብቻ ሳይሆን አንዱም ራስ ጋር እነሱ ጋር የሚገናኘው ነገር ያ ስለሆነ እነቱን ትነግረኛለህ ይሄ እንደውም በጣም ጥሩ ነው ያነሳሽልኝ ለትግስት መልስ ይሆንልኛል እንደውም